سلام تينا استرلينغ ود يا وان إتيو ميديا بتسوو تشاتشن اندمن كويا تشون يا ساعتون زينا يزن متنال عبرا تشون كويو فاتان انا استمامي من رجا مانيات كفلقو من جيزي مرج عطشون وان إتيو ميديا نادرقو لايك شير سبسكرايب بمارك بيت سابي هونو ودزرزر من رجا تشون كميدا تشون بفيت باكد ميام عرستا زينا يا أديس أبابا كتم أستدادر بكتم علي بميجين يهنس أوتشلاي يا نبرة تاكس لمتال يا هنس أكو ترى مجمرون ريبورتر زقبال يا هو وات أبي أدمس أو ياني بركة تيليفزيون نيري دو غازيت أنوش باند غزي بتك أمو كسر عمل كاتشون أدي ستاندرد زقبال بيلاروس بنوبيل شلمات شنافيلاي يا أسرع متسر فردتش بكولومبيا تاغتو ينبرو يا بوليس عبالات تلققو بأميركا ميستو نالجون يقدرو يكرمو تابقا يا إدمي لكسرا تفردبت يا أدي ساببا كتما استدادر بكتما بميقينيو هنس أوتشلاي يا نبرة تاكس لمتال يا هنس أكو ترا مجمرون ريبورتر زقوال بهنس أكو تراو جنباتا تشو يتتناققونا غنى يلتتناققو هنس أوتش مكاتتا تشون زقابو تاكسوال ከሁለት ሳምንት በፊት አንድ ፎቅና ከዚያ በላይ ባላቸው ህንጻዎች ላይ የተጀመረው የመጀመሪያ ዙር የህንጻ ቆጠራ በሶስት ወራት ውስጥ ይጠናቀቃል ተብሏል። የህንጻ ቆጠራው የሚካሄደው የአስተዳደሩ የህንጻ ግንባታ ፍቃድና ቁጥጥር ሰጪ ባለስልጣን እንደሆነ ዜና ምንጩ አመልክቷል። ባለስልጣኑ በሁለተኛው ዙር ቆጠራ ቪላዎችና ሌሎች የመኖሪያ ቤቶችን የመቁጠር እቅድ እንዳለው ዜና ምንጩ ዘግቧል። ከህወሓት አብያ ድምጽ ወያኔ በርካታ የቴሌቪዥንና የሬዲዮ ጋዜጠኞች በአንድ ጊዜ በተቃውሞ ከስራ መልቀቃቸውን አዲስ ስታንዳርድ ዘግቧል። ጋዜጠኞቹ ከስራችን የለቀቅነው ሙያዊ ነጻነታችን በማጣታችን ጣቢያው የአንድ የፖለቲካ ፓርቲ ሐሳብ ማንጸባረቂያና የጣቢያው ኃላፊዎች ታማኝነታቸው ለዚያው ፓርቲ ብቻ በመሆኑ ነው ማለታቸውን ዘገባው ጠቅሷል። ከጣቢያው በአስራዎቹ የሚቆጠሩ ጋዜጠኞችም ለመልቀቅ ሂደት ላይ መሆናቸውን ዘገባው ጨምሮ ጠቅሷል። የጣቢያው ኃላፊ ግን ጋዜጠኞቹ በዲሲፕሊን ጉድለት የተባረሩና በደሞዝ ጥያቄ የለቀቁ ናቸው ማለታቸውን የዜና ምንጩ አመልክቷል። ሆኖም ከውጫዊ አካላት ጋር ተባብረው በጣቢያው አመራር ላይ አሉታዊ ዘመቻ የሚያካሂዱ ጋዜጠኞች አሉ ያሉት ኃላፊው ጋዜጠኞቹ የፖለቲካ አቋማቸውን በማህበራዊ ትስስር ገጻቸው እንዳንጸባርቁ መታገዳቸውን ተናግረዋል ተብሏል። ቤላሩስ በኖቤል ሽልማት አሸናፊው ላይ የ10 ዓመት እስር ፈረደች። የቤላሩስ ፍርድ ቤት በኖቤል ሽልማት አሸናፊው አሊስ ቢያሊስኪን ላይ የ10 ዓመት እስር ፈረደበት። የህዝብ ጸጥታን በሚጥሱ ድርጊቶች ላይ ገንዘብ በማዘዋወርና ድጋፍ በማድረግም ጥፋተኛ እንደተባለ የቪያስና የሰባዊ መብት ተሟጋች ድርጅት አስታውቋል። የኖቤል አሸናፊ ደጋፊዎች በበኩላቸው ጫቋኝ ሆኖ የቤላሩስ መሪ አሌክሳንደር ሉካሼንኮ አገዛዝ ዝም ሊያሰኘው የሞከረ ነው በማለት ተችተዋል። አሌክስ ቢያሊስኪ በአውሮፓያኑ በ2022 የኖቤል የሰላም ሽልማት ካገኙ ሶስት አሸናፊዎች አንዱ ነው። በቤላሩስ የነበረው አወዛጋቢ ምርጫ ተጭበርብሯል በሚል በርካቶች በአደባባይ ተቃውሞ አድርጋቸውን ተከትሎ ነው አሌክስ ከሁለት ዓመት በፊት ለእስር የተዳረገው። የተቃውሞ እንቅስቃሴዎች ለመደገፍ ገንዘብ ወደ ቤላሩስ ያሻገረ ነው በሚልም ነበር የተከሰሰው። የአውሮፓውያኑ የ2020 ምርጫ ውጤት ለተቃወሙ ሰላማዊ ሰልፈኞች ፖሊስ የጭካኔ ምላሽ መስጠቱን የተገለጸ ሲሆን በርካታ የፕሬዝዳንቱ ተቺዎችም ታስረዋል። አሌክስ ከሁለት የሰብአዊ መብት ተሟጋቾች ቫለንቲን ስቴቫኖቪች እና ቭላድሚር ላፕኮቪች ጋር ነበረ በፍርድ ቤት የቀረበው። ስቴቫኖቪች የ9 ዓመት እስር ላፕኮቪች ደግሞ የ7 ዓመት እስር እንደተፈረደበት በአውሮፓውያኑ በ1996 በአሌክስ የተቋቋመው ቪያስና የተባለው የሰብአዊ መብት ድርጅት አስታውቋል። በኮሎምቢያ ደቡባዊ ካኬታ ግዛት በነበረው የተቃውሞ ሰልፎች ታግተው የነበሩ የፖሊስ አባላትና የነዳጅ ማውጫ ሰራተኞች ነጻ መውጣታቸውን የአገሪቱ ፕሬዝዳንት ፔትሮ ተናገሩ። ባለፈው ሐሙስ የነዳጅ አውጪ ኩባንያ ኤምራልድ ኤነርጂ ግቢ በነዋሪዎች ከተዘጋ በኋላ ብጥብጥ ተቀስቅሷል። ነዳጅ በሚወጣበት አካባቢ ያሉ ነዋሪዎች መንገዶች እንዲሰራ ኩባንያውን እየጠየቁ ነበር። የኮሎምቢያ ፕሬዝዳንት ጉስታቮ ፔድሮ የታገቱት 79 ፖሊሶችና 9 የነዳጅ ማውጫ ሰራተኞችም እንዲለቀቁ ጠይቀው ነበር። በተነሳው አለመረጋጋት አንድ የፖሊስ አባልና ሰላማዊ ሰው ተገድለዋል። የታገቱት የፖሊስ አባላትና ሰራተኞች መለቀቅን
በተናገሩበት ወቅት ፕሬዝዳንቱ ለሁለቱ ግለሰቦች ሞት ተጠያቂነት እንዲሰፍን ምርመራ እንዲጀመር አዘዋል። የሀገር ውስጥ ጉዳይ ሚኒስተር አልፎንሶ ፕራዳ ቀደም ብለው ግለሰቦቹ በጥይት መገደላቸውን ተናግረዋል። አብዛኞቹ ተቃዋሚዎች የሀገሪቱ ቀደምት ህዝቦች ሲሆኑ ኤምራልድ ኢነርጂ ነዳጅ በሚያወጣበት ሳን ቪሴንቴ ዴል ካጓን የመንገድ መሰረተ ልማት እንዲዘረጋም ጠይቀዋል። የነዳጅ ኩባንያው በጉዳዩ ላይ አስተያየት እንዲሰጥ የሮይተርስ የዜና ወኪል ቢጠይቆ ምላሽ ከመስጠት ተቆጥቧል። የኮሎምቢያ ፖሊስ በግጭቱ ለተገደለው ሪካርዶ ሞንሪዮ ለተሰኘው ፖሊስም በትዊተር ገጹ ሀዘኑን ገልጿል። ዛሬ ከምንጊዜም የበለጠ አንድነታችን ተጠናክሯል በማለት ፖሊስ በትዊተር ገጹ ላይ ያስተላለፈ ሲሆን ሪካርዶ ለሙያው ህይወቱን አሳልፎ ሰጥቷል ብሏል። በስፍራው የአሸማጋይነት ሚና የነበረው የኮሎምቢያው የሰብአዊ መብት እንባ ጠባቂ ሰራተኛ ካርሎስ ካማርጋ ተቃዋሚዎች በማነጋገር በኩባንያው ላይ የቤንዚን ቦምቦች እንዳይወረወሩ እንዳሳመናቸው ተናግረዋል። በኮሎምቢያ ውስጥ በነዳጅና በማዕድን ማውጫዎች አቅራቢያ ባሉ አካባቢዎች ላይ የተቃውሞ ሰልፎች የተለመዱ ናቸው። የአካባቢው ነዋሪዎች እነዚህ ኩባንያዎች መንገዶችና ትምህርት ቤቶችን ጨምሮ መሰረተ ልማት እንዲገነቡ በተደጋጋሚ ሲጠይቁ ይሰማሉ። ፖሊስ በበኩሉ በአውሮፓውያኑ በ2016 የነበረውን የሰላም ስምምነት ያልተቀበለው የፋርክ አማጽያን ንዑስ ቡድን በግዛት ውስጥ እንደሚገኝና ከዚህ ግጭት ጀርባ ሊኖር ይችላልን ብሏል። ከዚህ በተለየ ፕሬዝዳንት ፔትሮ ባልተጠበቀ ሁኔታ የአገሪቱ ጠቅላይ አቃቤ ሕግ በራሳቸው ልጅና ወንድማቸው ላይ የሙስና ወንጀል ምርመራ እንዲከፍት የሚጠይቅ መግለጫ በትዊተር ገጻቸው አውጥተዋል። መግለጫቸው በትልቁ ልጃቸው ኒኮላስ ፔትሮ ቡርጎስ እና ወንድማቸው ሁዋን ፈርናንዶ ፔትሮ ኡሩጎ ላይ ስለቀረበው ክስ በዝርዝር አልተገለጸም። በአሜሪካ ልጁና ሚስቱን የገደለው የቀድሞ ጠበቃ የዕድሜ ልክ እስራት ተፈረደበት። የደቡብ ካሮላይና ግዛት ፍርድ የተሰማው ዳኞች በ54 ዓመቱ ግለሰብ ላይ ብይን ለመስጠት ለ3 ሰዓታት ገደማ ክርክር ከተካሄደ ከአንድ ቀን በኋላ ነው። የመርዳው ባለቤት የ52 ዓመቷ ማጌ እና የ22 ዓመት ወንድ ልጅ ፖል የተገደሉት እንደ አውሮፓውያኑ አቆጣጠር ሰኔ 7 2021 ዓ.ም በቤተሰቦቻቸው ግቢ ውስጥ ነበረ። አቃቤ ሕግ የቀድሞ ጠበቃው ሚስቱና ልጁን የገደለው ያለበትን የገንዘብ ወንጀል ትኩረት ለመቀየርና ርህራሄ ለማግኘት ነው ሲል ተከራክሯል። ዳኛ ክሊፍቶን ኒውማን ክሱን አስቸጋሪ ከሆኑት ውስጥ አንዱ ሲሉት የገለጹት እውቅ የሕግ ማህበረሰቡ አባል የነበረውን የመርዳውን የኋላ ታሪክ መርምረዋል። በችሎቱ ላይ ሕግን መለማመድ የጀመርከው ከኔ ቀድመህ ነበረ፣ ባለፉት ዓመታት በተለያዩ ጉዳዮች ተገናኝተናል ሲሉ የተናገሩት ዳኛው መርዳው ግድያውን ከፈጸመ ከአንድ ዓመት በኋላ መከሰሱና መታሰሩን ማወቃቸው ልብ ሰባሪ ነው ብለዋል። አሌክስ መርዳው ለበርካታ 10 ዓመታት ከፍተኛ ቦታ የያዘውን የሕጋዊ ስርዓት ይመራ ነበረ። የቀድሞ ጠበቃ በሁለት ሰዎች ግድያ ክስ የተመሰረተበት ከ6 ሳምንት የፍርድ ሂደት በኋላ ነበረ። በፍርድ ሂደቱ መርማሪዎች መርዳው ለሱስና የተንደላቀቀ ህይወትን ለመምራት ከደንበኞቹ 9 ሚሊዮን ዶላር መስረቁን ተናግረዋል። አርብ ዕለት በተላለፈው ብይን ችሎት ወቅት መርዳው ሁለት ጊዜ የተናገረ ሲሆን ጥፋተኛ አለመሆኑን ገልጿል። ጠበቃውም የተላለፈበትን የዕድሜ ልክ ስርዓት ላይ በ10 ቀናት ውስጥ ይግባኝ እንደሚጠይቁ ተናግረዋል። በፍርድ ሂደቱ ላይ ከግድያው የተረፈው ሌላኛው ልጁም ተገኝቶ በዝምታ ሲከታተል እንደነበር ተገልጿል። ዳኛው ምናልባትም ግድያዎቹ የተፈጸሙት በአደንዛዥ እጽ ተጽዕኖ ሊሆን እንደሚችል አስተያየታቸውን ሰጥተዋል። ዋና አቃቤ ሕግ ክሬተን ዎተርስ በበኩላቸው በደቡብ ካሮላይናው ጠበቃ ላይ የቀረቡት ማስረጃዎች በጣም በርካታ እንደነበሩ ገልጸው በራሱ ቤተሰብ ላይ ጭምር ራሱን ከሌሎች ሁሉ በላይ ያደረገ ተንኮለኛ ሰው መሆኑን አሳይተዋል ብሏል። መርዳው ግን ጥፋተኛ አለመሆኑን ተከራክሯል። ሚስቴና ልጄን በፍጹም አልጎዳም ሲሉም ለችሎቱ አስረድተዋል። የመርዳው ጠበቆች ቅጣቱ ከተላለፈ በኋላ በሰጡት ጋዜጣዊ መግለጫ መርዳው በችሎቱ ወቅት አቋም ይዞ መከራከሩ ስህተት ነው ብለው እንደማያምኑ ተናግረዋል። ከመርዳው የገንዘብ ወንጀል ጋር የተያያዘ ማስረጃዎች በግድያው ችሎት ውስጥ እንዲካተቱ የፈቀደው የዳኛ ኒውማን ውሳኔም ግን ስህተት ነው ብለዋል። የእውቁ ጠበቃ ክስ አገራዊ ትኩረትን የሳበ ሲሆን እውነተኛ የወንጀል ድርጊቶች ላይ ያተኮረ ፖድካስቶችና ዘጋቢ ፊልሞች እንዲሰሩ ምክንያት ሆኗል። ውድ ተከታታዮቻችን፣ ይህንን የመሰሉ ፈጣንና አስተማማኝ መረጃ ማግኘት ከፈለጉ ላይክ፣ ሼር፣ ሰብስክራይብ ማድረግ አይርሱ። ደህና ይሰንብቱ።